የአዲስ አበባ ከተማ አስተዳደር ከቻይና ፈርስት ሃይዌ ከተባለ የኢንጂነሪንግ ግሩፕ ጋር የተፈራረመው አዲስ ትሞሮ ልዩ የኢኮኖሚ ቀጠና መዲናዋ ከጊዜ ወደ ጊዜ እያስፋፋችና እየገነባች ከምትገኝባቸው ሜጋ ፕሮጀክቶች አንዱና ግዙፉ እንደሆነ ተገልጿል በውስጡ በርካታ ተግዳሮቶችን እንደሚያቅፍ የተገለጸው ፕሮጀክቱ ለበርካታ ዜጎች ትልቅ የስራ ዕድል እንደሚፈጥርም ነው በፊርሚያ ስነስርዓት ወቅት የተገለጸው ለባለፉት ሶስት አመታት ከፍተኛ ጥናት ሲደረግበት አለም አቀፍ ልምድ ሲወሰድበትና ታማኝ የሆነ አጋር ፕሮ አብሮን ምንሰራ አልሚ ሲፈለግ የቆየና ዛሬ ለስምምነት የበቀ መሆኑ አንዱ ማሳያ ነው ሀገራችን ከቻይና መንግስትና በዘፉ የካበተ ልምድ ካለው የቻይና ኤፍኤችኢሲ ኩባንያ ጋር በሽርክና የሚገነባ ልዩ የኢኮኖሚ ዞን ስምምነት ነው በተለምዶ ጎተራ አካባቢ የሚገነባው ና በቀጣይ ስድስት ዓመታት ውስጥ የመጀመሪያው ፌዝ ይጠናቀቃል የተባለለት ይህ ሜጋ ፕሮጀክት መዲናዋን በአለም አቀፍ በተለያዩ ዘርፎች ደረጃዋን ከፍ የሚያደርግ እንደሆነ የተጠቆመ ሲሆን ፕሮጀክቱን እውን ለማድረግም ለሶስት ዓመታት የጥናት ስራ እንደተሠራለትም ተገልጿል አዲስ አበባን ወደ አዲስ ምዕራፍ ሊያሸጋግሯት ከሚችሉ ፕሮጀክቶች ውስጥ አንዱ ነው ይህ ልዩ የኢኮኖሚ ዞን ፕሮጀክት ዘመኑ ያፈራቸውን ቴክኖሎጂ ውጤቶች በመጠቀም ንግድን በማሳለጥ እና በማቀላጠፍ ለሀገራችን ጉዙፍ ቴክኖሎጂ ልህቀት ማዕከል ሆኖ እንደሚያገለግል ታምኖበታል ከዚህም አልፎ በከተማችን ልዩ ዘመኑን የዋጀ የዲፕሎማቲክ ሀብ መሆኗንና የአፍሪካ መዲና መሆኗን የሚመጥን የግብይት ማዕከል ባለመኖሩ በዚህ በኩል ሀገራችን የምታጣውን ገቢም እንድታገኝ በከተማችን የሚኖሩ አለም አቀፍና አሁር አቀፍ ተቋማትና ዲፕሎማቶችም ተገቢውን የገበያ ማዕከል በሀገራችን በዚቹ በመዲናችን እንዲያገኙ የሚያስችላቸውም ጭምር ነው ሜጋ ፕሮጀክቱ በውስጡ በርካታ የሆኑ ዞኖችን ያቀፈ እንደሆነ የተገለጸ ሲሆን ፕሮጀክቱም ሲጠናቀቅ በመዲናዋ በኢኮኖሚው ዘርፍ በርካታ የውጭ ምንዛሪን ለማስቀረትም ያግዛታለም ነው የተባለው በዚህ ፕሮጀክት ውስጥ አራት ዋና ግቦች የያዘ ሲሆን አንደኛው የኢኮኖሚና የንግድ ቀጠና የማሳደግ ተግባር ያለው ሁለተኛው ደግሞ የንግድና የፋይናንስ ዘርፍን በበለጠ ደረጃ በዓለም ደረጃ ባለው የፋይናንስና የቢዝነስ ስኬል ጎ ግሎባል ከሚያሰኙት ሥራዎች ውስጥ የሚካተት ይሆናል በሶስተኛው ማዕቀፍ ትምህርትና ባህል ልቀትን የሚያሰርጹ ኮርነሮች እንደዚሁም ደግሞ ከዚሁ ጎለ ጎን ዘመናዊ የመኖሪያ ስፍራዎችን ያካተተ በአጠቃላይ 36 ሄክታር ላይ የሚያርፍ ፕሮጀክት ነው አስተዳደሩ ለዚህ ፕሮጀክት የሚሆን መሬት በወቅታዊ የሊዝ ዋጋ አስልቶ ያቀረበ መሆኑ የተገለጸ ሲሆን የቻይናው ኤfችec ኩባንያ ወቅቱ የደረሰበትን ቴክኖሎጂ የፋይናንስ ግብአት በማቅረብ ግንባታውን የሚያካሄድ ይሆናለም